ሁለት ነገሮችን እንግዲህ ዛሬ በመጀመሪያ ዳውንሎድ እናረጋለን። አውቶ ኢንስቴል ኦር ኮንፊገር ሊኑክስ ነው። ሊኑክስን ለመጫን እንግዲህ ሁለት ነገሮች ያስፈልጉናል። አንደኛ ቨርቹዋል ቦክስ ነው ወይም ሌላ ቪኤምዌር የሚባል አለ። እሱንም አሁን በቀጣይ እናየዋለን፣ ስቴፕ ስቴፕ እናየዋለን። ሶ እዚህ ጋር ዳውንሎድ ኡቡንቱ የሚለውን ደግሞ እንጭናለን፣ ሁለቶችን እንጭናለን ማለት ነው። ስለዚህ አሁን ቀጥታ ዳውንሎድ እናርግ። ዳውንሎድ ለማድረግ ብዙም አያስቸግረንም፣ ሲምፕል ነው። ስለዚህ እንዲድና ዳውንሎድ እናርጋቸው። ስለዚህ በማንኛውም የምንጠቀምበት ብራውዘር ዳውንሎድ ታረጋላችሁ። ለምሳሌ እዚህ ጋር ቪርቹዋል ቦክስ ብላችሁ ብትገቡ፣ ቪርቹዋል ቦክስ ብላችሁ እዚህ ላይ ብትገቡ በማንኛውም የምትጠቀሙበት ብራውዘር ዳውንሎድ ማድረግ ትችላላችሁ ማለት ነው። 32 አለ፣ 64 አለ። ሲ 32ቱን መጀመሪያ ነው እስኪ 32 ሚለው ነው እስኪ በመጀመሪያ ይሄን ይመስላል። ስለዚህ ይሄንን ዳውንሎድ እናደርጋለን ማለት ነው። ይሄንን ስክሮል አድርገን በታች ያለውን መምረጥ እንችላለን። እዚህ ጋር ኦፊሻል ካሊ ሊኑክስ የሚላል ይህንን ማውረድ ትችላላችሁ ደስ ካላችሁ። ስለዚህ በአቡንቱ ምትክ ማለት ነው። ስለዚህ ትንሽ ወሰሰብ እንዳይልባችሁ አሁን መጀመሪያ ቨርቹዋል ቦክስ የሚለውን እንምረጥና ስለዚህ እንደዚህ ይመጣል። ይህን ዳውንሎድ ማድረግ ነው። ይህን ዳውንሎድ እናደርጋለን ማለት ነው። ስለዚህ ሌላው አቡንቱን ደግሞ እንጫን እስኪ። አቦንቱን ዳውንሎድ እናደርገው መጀመሪያ። አቦንቱ የሚለውን እዚህ ላይ ቪምዌር ወርክ ስቴሽን የሚል ፕሮ የሚል አለ። ለምሳሌ ይህም በልክ እንደ ቨርቹዋል ቦክስ ነው የሚያገለግለን ማለት ነው። ስለዚህ ይህንንም ማውረድ ትችላላችሁ በቨርቹዋል ቦክስ ምትክ ማለት ነው። ስለዚህ ሌላኛው ምንድን ነው፣ ጌት ኢንቱ ፒሲ የሚባል ዌብሳይት አለ። ማንኛውንም አፕሊኬሽን የምታወርዱበት ነው። በነፃ በብር የሚጠይቅ አፕሊኬሽን እዚህ ላይ በነፃ ማውረድ ትችላላችሁ ማለት ነው በዚሁ አጋጣሚ። ስለዚህ እዚህ ጋር ሰርች ቦታው ላይ የምንፈልገውን እንጽፍና ዳውንሎድ ጎቱ የምትለውን ስነካ ያመጣልናል ማለት ነው። ለምሳሌ እዚህ ጋር ቪርቹዋል ቦክስ ብዬ ብጽፍ ይህንንም ማውረድ ትችላለሁ እዚህ ላይ ማለት ነው። ስለዚህ ከዚህ ላይም ገብተን ማውረድ እንችላለን ማለት ነው። ሌላኛው ቪኤምዌር ወርክስቴሽን የሚባል አለ። እሱ ላይንም እዚህ ላይ ማውረድ ትችላላችሁ ሁለቱንም ማለት ነው። ከዚህ ጋር እንደምታዩት ይሄንን ማውረድ ትችላላችሁ። ከአምስት መንዝ በፊት ነው የተጫነው የሚለው። ስለዚህ ይህንን አወርዳችሁ በቨርቹዋል ቦክስ ምትክ መጠቀም ትችላላችሁ ማለት ነው። ይህን ክሊክ አድርጋችሁ ወደ ታች ስታዩት አጠቃቀሙን ያሳያችኋል። ሶ እዚህ ጋር ይህንን ማውረድ ትችላላችሁ። ፓስዋርድ ሲጠይቃችሁ 123 ብላችሁ ነው የምትሰጡት። ኤክስትራክት ማድረግ አለባችሁ። ያንን ራይት ክሊክ አድርጋችሁ ኤክስትራክት ስታደረጉት ፓስዋርድ ይጠይቃችኋል። ስለዚህ ከአንድ እስከ ሶስት ትሰጡታላችሁ ማለት ነው። ሶ እዚህ ጋር ለምሳሌ አቦንቱ የሚለውን እዚህ ላይ ጽፈን ጎን በለውና እንየው። አቦንቱ ብዬ ልጻፍና በዚህ መንገድ ሌሎችንም ማውረድ ትችላላችሁ የምትፈልጉት። ለምሳሌ እዚህ ጋር አለ፣ እዚህ ጋር እንደምታዩት ይህንን ክሊክ አድርጎ ማውረድ ይቻላል ማለት ነው። የተለያዩ በዶላር የሚጠይቁ አፕሊኬሽኖችን እዚህ ላይ በነፃ ማውረድ ይቻላል። ልክ እንደ ቀድሞውንም ይህንን ስክሎር አድርጋችሁ ዳውንሎድ የምትላለች እዚህ ጋር 64 ሚት ይላል። ፓስወርዱን እንደ ቅድም ትሰጣላችሁ። ለምሳሌ እዚህ ጋር ቨርቹዋል ቦክስ እዬ ደግሞ በ64ቱን ልፈልግ። እዚህ ቅድም በ32 ባይት ነው ያየ ነው። ስለዚህ ቨርቹዋል ቦክስ ዶት ኦርግ ምትለዋን ትመርጣላቸው እዚህ ጋር ማለት ነው። እንደዚህ ይመጣልናል። ስለዚህ እዚህ ጋር በራይት በስተግራ በኩል ዳውንሎድ ምትለዋን ክሊክ ስናደርግ ይህን ክሊክ ስናደርግ እዚህ ጋር ዊንዶውስ ሆስት የምትለዋን የመጀመሪያዋን ክሊክ እናደርጋለን ማለት ነው።
ስለዚህ ለዚህ የምትፈልጉት ቦታ ላይ ሴቭ ማድረግ ትችላላችሁ። እኔ ኦልሬዲ ሴቭ አድርጌዋለሁ ዳውንሎድ ስላረኩት ምንም ያስፈልገኝም። የሁለት ዳንት ለማሳየት ስለሆነ እዚህ ላይ 64 ቢት ይሄ ሴቭ ላርገውና እናያለን በኋላ። ሌላኛው አቡንቱ ቢዬ እዚህ ላይ ዳውንሎድ ላርግስ አቡንቱ ቢዬ ልግባና አቡንቱ ይላል እዚህ ላይ እንደምታዩት ይሄን ክሊክ ላርገው እዚህ ላይ ዳውንሎድ ይላል ዳውንሎድ ብትለዋል እቺን ክሊክ ስናረጋት እንደዚህ ያመጣልናል። አቡንቱ ዴስክቶፕ ምትለዋን እንመርጣለን ማለት ነው። ይሄንን ክሊክ አርገን ዳውንሎድ ማድረግ እንችላለን ማለት ነው። ስለዚህ ቨርዥኑን ማየት ስላላችሁ በ20 እና በ21 ተጫናለ። ስለዚህ ለምሳሌ 2021 ቢለውን ዳውንሎድ ማድረግ ይችላልው ሐምሌ ላይ ነው የተለቀቀው ይሄ ማለት አፕዴት ይሆን ማለት ነው። ይሄንን አውርደን መጠቀም እንችላለን ማለት ነው። ስለዚህ እንደዚህ አድርገን ዳውንሎዱን ሁለት ነገሮችን ዳውንሎድ አድርገናል ማለት ነው። ስለዚህ ቀጥታውን ወደ ኢንስቴል ማድረግ እንደላለን ማለት ነው። ስለዚህ ይሄ ዳውንሎድ ካረቡት ካረኩበት ቦታ እሄዳለሁ። ለምሳሌ መጀመሪያ መጫን ያለብን ምንድነው ቨርቹዋል ቦክስን ነው መጫን ያለብን። ቨርቹዋል ቦክስን ከጫንን በኋላ ወይም ቀድም ያሳየዋችሁን VMware ቢለውን ካወረዳችሁ ያን መጠቀም የምትፈልጉ ሰዎች ካላችሁ ያንን መጀመሪያ ተጫናላችሁ ማለት ነው። ከዛ በኋላ ስቴፑ ተመሳሳይ ነው። ስለዚህ አሁን ምንድነው እናደርገው ቨርቹዋል ቦክስን ዳውንሎድ አድርገናል አቡንቱን ዳውንሎድ አድርገናል። ስለዚህ ቀጥታ ይሄንን ዳብል ክሊክ አድርጌ እከፍታለሁ። ስለዚህ አሁን ይሄ እየከፈተልኝ ነው ማለት ነው። ስለዚህ እንደዚህ ይመጣልናል ማለት ነው። ከዛ በፊት ግን ኢንተርኔት ኮኔክሽን ካለ እሱን ማጥፋት አለባችሁ ማለት ነው። ኔክስት ኔክስት እንለዋለን። ኮኔክሽን ካለ ማጥፋት አለባችሁ። እንደማንኛውም አፕሊኬሽን ይሄንን እንጭናለን ማለት ነው። ይሄን ከጫን በኋላ ነው ትንሽ ያኛው ፕሮሰስ ቢኖረው ፊኒሽ እንላለን ማለት ነው። ይሄንን ይሄ ቀላል ነው፣ አጫጫኑ ትንሽ ሲምፕል ነው። ስለዚህ ቀጥታውን እናረጋለን ኦን እናረጋለን ይሄንን ማለት ነው። እንደዚህ ይመጣልን። አሁን ቨርቹዋል ቦክሱን ጨርሰናል ከፍተናል። ካሁን በኋላ ነው ያንን አቡንቱን የምንጭነው ማለት ነው። ስለዚህ ምን እናረጋለን እዚህ ላይ ኒው ምትላለች እሷን እዚህ ጋር በቀይ ያከበኳትን ኒው የምትለውን ትነካላችሁ። ስለዚህ ኒው የሚለውን ደስ ያላችሁን ስም ትሰጡታላችሁ። ኒው የሚለው ላይ የፈለጋችሁትን ስም መስጠት ትችላላችሁ። ከፈለጋችሁ በራሳችሁ ስም ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር ሊኑክስ ትሬኒንግ ልበለው Linux training. ስለዚህ እዚህ ጋር Linux መረጥኩኝ type የሚለው ላይ version የሚለው ላይ other Linux 64 እንመርጣለሁ። 32 ከሆነ 32 ቢት የሚለውን ትመርጣላችሁ። እኔ 64 ነው 64 እንመርጥ። ስለዚህ እዚህ ጋር ትንሽ ጨመር ላርግበት። እሺ 1024 ላርገው። ይሄን ካስተካከሉ በኋላ ስቴፑን እየተከታተላችሁ መሄድ አለባችሁ። ስለዚህ ኔክስት ስለው አሁንም ክሬት ላለው ምንም ነገር አልነካካም። ኔክስት ላለው ፊክስድ የሚለውን መርጣለሁ። ኔክስት ላለው እዚህ ጋር ትንሽ ጨመር ላርገው ለትሬኒንግ ስለሆነ አንድ 20 ላርገውና 20 ላርገው። እሺ እዚህ ጋር 20 ላይ ያለው ክሬት ልበለው። እሺ ስለዚህ ተወሰነ ደቂቃ ይወስዳል እዚህ ላይ ትንሽ ተጠብቁታላችሁ። አሁን ጨርሷል። ስለዚህ እንደዚህ ሲያመጣል ምንድነው ማድረገው Linux training የሚለው power off ነው። ስለዚህ power on ማድረግ አለብኝ ወይ ዳብል ክሊክ አደርጋለሁ ወይም ደግሞ ስታርት ምትላለች ላይ ተታያችሁ እንደሆነ ኒው ሴቲንግ ዲስካርድ ብሎ ዲስካርድ ቢለው ኢንአክቲቭ ነው። ስለዚህ ስታርት ምትለዋን መንካት ይችላል ነው።
እዚ ላይ ራይት ክሊክ አርየም ስታርት ብትላለች ወይም ዳብል ክሊክ ዲሊንክስ ትሬኒንግ ብትለዋል ዳብል ክሊክ ማድረግ ይቻላል። እኔ ስታርት ልበለውና እንዴት ስለዚህ ስታርት ስለው እንደዚህ አመጣልኛል። አሁን በኋላ ነው ያንን አቦንቱ ቢለውን ብንጭ ነው እዚ ላይ የፋይል ምልክት አለች ትታያችሁ ከሆነ እሷን ክሊክ አረጋለሁ። ከዛ አድ እላለሁኝ አድ ብትለዋን እነካለሁ። ስለዚህ ያ አቦንቱ ወዳለበት ቦታ አይድና እፈልጋለሁ ማለት የት ላይ ዳውንሎድ እንደረኩት አቦንቱ ቢለውን አስገባለሁ። ለምሳሌ ንጋዚ አለ አሁን አስገባው። ስለዚህ እንደ ዳብል ክሊክ አረግና አይዮ እዚህ ጋር ገባል። ስለዚህ ስታርት እላለሁ ማለት ነው። ስታርት ሳረገው እንደዚህ ይመጣል። ትንሽ ተብቅታላችሁ ይታያችሁ ከሆነ የሆነ ሰከንድ ነገር ይቆጥራል። አሁን ፕሮሰስ እያደረገ ነው በፐርሰንት እንትን እያለ ነው። ስለዚህ ፕሮሰስ እያደረገ ነው። ይሄን ሲጨርስ ያው ፕሮሰስ እያደረገ ነው። ትንሽን ጠብቀውና የኦፕሬቲንግ ሲስተም ስለሆነ ትንሽ ሰዓት ያስፈልገዋል። ኦኬ ትግስት ያስፈልጋቸዋል። ዲ ፖዝ እያረኩ ነው የዲሬክተር ስላረኩ ነው እንጂ አሁን ካሳየዋችሁ በላይ ነው ትንሽ ሰዓቱን የሚወስደው ማለት ነው። ይሄን እስከሚጨርስ ያው ይሄንን እያያያችሁ ይሄን ስክሪኑ ላይ የምታዩትን እስከሚመጣላችሁ ድረስ ተጠብቁታላችሁ ማለት ነው። አሁን ራኒንግ እያረገ ነው ስራውን እየሰራ ነው። ስለዚህ ያው አመጣልኝ ማለት ነው። yes ስለዚህ አሁን እየከፈተ ነው። ሴታፑን እናስተካክላለን አሁን እናስተካክላለን። ስለዚህ ግን አልጫነውም። ኢንስቴል ቋንቋ መቀየር ከፈለጋችሁ ለየምትፈልጉት ቋንቋ መቀየር ትችላላችሁ። እኔ ግን እንግሊሽ የሚለውን ብቻ መርጫለሁ። ያው ቋንቋ መምረጥ እንደምትችሉ ነው። ስለዚህ ኢንስቴል አቦንቱ ብትለውን ክሊክ አረጋለሁ ማለት ነው። ኢንስቴል አቦንቱ ስለዚህ እዚህ ጋር ኮንቲኒው ልበለው። ኮንቲኒው እሺ። ኖርማል ኢንስታሌሽን ይላል ሚኒማል ኢንስታሌሽን። ስለዚህ ኖርማል አድርገውና ኖርማል ኮንቲኒው ልበለው። እሺ ራስ ዲስክ ኤንድ ኢንስቴል አቦንቱ ይላል ችግር የለውም። ስለዚህ ኢንስቴል ነው ልበለው። ዝብዬ ምንም ሳልነካካ ኢንስቴል ነው እለዋለሁ። እሺ ኮንቲኒው ላለው አሁንም እሺ ኮንቲኒው ላለው አሁንም ያው ኮንቲኒው ይያለው። እንግዲህ ሰርች ያረገ ነው እዚህ ጋር ኮንቲኒው ቢለው ላይ የሆነ የሚሽከረከር ነገር አለ። ስለዚህ አሁን እዚህ ጋር ዮር ኔም ይላል ስማችሁን የሆነ ስም ስጡት። እዚህ ጋር የሆነ ስም ትሰጡታላችሁ። እዚህ ጋር ዩዘር ኔም ነው በኋላ ታዩታላችሁ። እዚህ ላይ የምትሰጡት ዩዘር ኔም ማለት ነው። እዚ ላይ ሩት ቢለውን አሁን አያሳልፈኝም በኋላ ታዩታላችሁ ቀይረዋለሁ። ያው በዚያው አጋጣሚ ኤራሩን በያየን እንድንሄድ ብዬ ነው። ሩት ቢለውን ቀይረዋለሁ በኋላ ቹዝ ፓስወርድ ላል ፓስወርዳችሁን ማስገባት ትችላላችሁ ወይም ደግሞ አውቶማቲካሊ ሎጊን እንዲያደርግ ማለት ትችላላችሁ። እዚ ላይ ሎጊን አውቶማቲካሊ ኤንድ ሪኳየር ማይ ፓስወርድ ይላል። ስለዚህ ሁለቱንም እዚህ ጋር ፓስወርዳችሁን መጀመሪያ የሰጣችሁትን ኮንፊርም ማድረግ አለባችሁ ተመሳሳይ ማድረግ አለባችሁ። ስለዚህ ራይት አርጎታል ተመሳሳይ ነው ማለት ነው። በኋላ ስትገቡ ፓስወርድ ስለሚጠይቃችሁ እንዳትረሱት። እዚህ ላይ ያስገባችሁትን ፓስወርድ
መርሳት የለባችሁ። በፓስወርድ ካስገባችሁት ይጠይቃችኋል ሁሌም ስትከፍቱት ማለት ነው። ስለዚህ ከሁለት አንዱ መምረጥ ትችላላችሁ። እኔ በፓስወርድ ነው ያደረኩት። ያው እዚህ ላይ ፓስወርዳችሁ መርሳት የለባችሁ። በፓስወርድ ካረጋችሁት ማለት ነው። ይታያችሁ ከሆነ ዩዘር ኔም ዩ ኢንተርድ ሩት ኢዝ ሪዘርቭድ ፎር ዩዝ ባይ ዘ ሲስተም ፕሊስ ሰሌክት ዲፈረንት ዋን። ስለዚህ የተለያየ ከሩት ውጭ ተጠቀም ነው የሚለኝ፣ ቅድም ነግሬያችኋለሁ። ስለዚህ ሌላ ስም ላድርገው፣ ለምሳሌ ሚ የሚል ሰጠሁት። አሁን ኮንቲኒ ቢለው ያሳልፈኛል ማለት ነው። አሁንም ራን እያደረገ ነው። ትንሽ መጠበቅ አለባችሁ፣ ትዕግስት ያስፈልጋል። ይኸው ይህንን ኮንፊገር ሲያደርግ ሰዓት ይወስዳል። ስለዚህ መጠበቅ አለባችሁ። እንደ ማንኛውም አፕሊኬሽን ቶሎ የሚጫን ነገር አይደለም። ኢንስታሌሽን ኮምፕሊት ዩ አር ሪስታርት አድርገው ነው የሚለኝ። ችግር የለውም ሪስታርት ባላረገውም። አሁን ኦልሬዲ ከፍቶልናል፣ ስለዚህ አሁን ጨርሷል። ከፈልጋችሁ ሪስታርትም ማለት ትችላላችሁ። ኖርማሊ ጨርሷል፣ እንግዲህ ኢንስታሌሽን ጨርሳል ማለት ነው። ስለዚህ እዚህ ጋም አሁን እየከፈተ ነው፣ ሲከፍት እናየዋለን ማለት ነው። ኖርማሊ አሁን ካፈተ ማለት ነው። በቃ ጨረሰ፣ ኢንስታሌሽን ጨርሰናል። እንግዲህ አሁን በኋላ ወደ ስራው ነው የምንሄደው ማለት ነው። ስለዚህ አጨጫኑ እንግዲህ የሊኑክስ አጨጫን ይህንን ይመስላል። እዚህ ጋር አክቲቪቲ የምትላለች እዚህ ላይ እሷን ስነኩት ተርሚናል ብላችሁ ስጽፉ ያመጣላችኋል። ስለዚህ ተርሚናል ብላችሁ ስጽፉ እዚህ ጋር ኮማንዶችን የምንጽፍበትን እንደዚህ ያመጣልናል ማለት ነው። ይሄን ይመስላል እንግዲህ አጨጫኑ ነው።